አመሻችሁ በቅድሚያ ማርስተ ዜናዎችን አሰማለሁ በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የውሃ ታጣቂዎች ሽንፈት እንደገጠማቸውና ከክልሉ መባረራቸውን መንግስት አስታወቀ በአንጻሩ ህወሓት ከአፋር ክልል ወደ አማራ ክልል ለመግባት ነው የወጣው በአፋር ምንም አይነት ውጊያ አልነበረም ሲል መልስ ሰጥቷል የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ በአማራ ክልል የተፈናቀሉና የየለት የምግብ ድጋፍን የሚሹ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ተብሏል ወደ እንግሊዝ የተወሰዱ የኢትዮጵያ ጥንታዊ ቅርሶች ወደ መገኛቸው ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባቸውን ጊኒን ከአባልነት አገደ ኤኮዋስ መፈንቅለ መንግስት የተፈጸመባቸው ፕሬዝዳንት በአስቸኳይ እንዲፈቱና ጊኒ ወደ ቀደመ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል ዜናው በዝርዝር በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህዝባዊ ወያነ ሓርነት ትግራይ ህወሓት ታጣቂዎች ከኢትዮጵያ የፌደራል መንግስት ጦርና ከአካባቢው ሚኒሻዎች ጋር ተዋክተው ሽንፈት ገጥሟቸዋል አካባቢውንም ጥለው ወጥተዋል በማለት የኢትዮጵያ መንግስት ማስታወቁን ሮይተርስ ዛሬ ዘገበ የህወሓት ባለስልጣናት በአንጻሩ አፋርን ለቀን ወደ አማራ ክልል ገብተናል ማለታቸውን ዜና ምንጩ አያይዞ ዘግቧል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ አዲስ አበባ ላይ ለጋዜጠኞች በሰጡት መግለጫ ወያኔ ከአፋር ክልል ተሸንፎ አካባቢውን ለቆ ወጥቷል ማለታቸውን ሮይተርስ ዘግቧል ከህወሓት ቃል አቀባይ ከአቶ ጌታቸው ረዳ ጋር በሳተላይት ስልክ በጉዳዩ ላይ እንደተነጋገረ የገለጸው ሮይተርስ ዜና አገልግሎት የህወሓት ታጣቂዎች አልተሸነፉም በአፋርም ጦርነት አልተካሄደም ጦራችን ወደ አማራ ክልል እንዲገባ ነው ያደረግነው ማለታቸው ተዘግቧል ይሁንና ሮይተርስ ከሁለቱም ወገኖች የደረሰውን መረጃ ለማረጋገጥ ምንም አይነት ገለልተኛ ምንጭ አለማግኘቱን አያይዞ ዘግቧል ሮይተርስ ሁኔታውን ለማጣራት የኢትዮጵያ ጦር ሰራዊት ቃል አቀባይና የጠቅላይ ሚኒስትር ሩነ ጽፈት ቤት አስተያየት ለመጠየቅ ጥረት ማድረጉን ግን አለመሳካቱንም ዘግቧል የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ የክልሉ አደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን ለዶይቼ ቬለ እንደተናገሩት ዓለም አቀፍ ረጂ ድርጅቶች በአማራ ክልል ያለውን ተፈናቃይና በምግብ ለስራ ማለትም ሴፍቲ ኔት ፕሮግራም የሚደግፉ ወገኖችን ለመርዳት ብዙ አልጣሩም ቢሆንም የዓለም የምግብ ድርጅት የእርዳታ እህል በተለይ ለሰሜን ጎንደር ተፈናቃዮች እርዳታ መስጠት መጀመሩን አስታውቋል የሰሜን ጎንደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽፈት ቤት ኃላፊ አቶ ሙሉጌታ ባይሌ የዓለም የምግብ ፕሮግራም በዳባትና ደባርቅ የእርዳታ እህል ስርጭት መጀመሩንና በምስራቅና ምዕራብ ጠለምት በጠለምትና በአዳርቃይ ወረዳዎችም ስርጭቱ ቀጥሏል ብለዋል እስካሁን እየተደረገ ያለው በ8 ወረዳዎችና በሁለት ከተማ አስተዳደሮች በመንግስት ደረጃም ድጋፍ እየተደረገ ነው ያለው በተወሰነ ደረጃ ግን የተሟላ አልነበረም ነገር ግን አሁን ለ377565 ተጠቃሚዎች 5663.4 ሜትሪክ ቶን ስንዴና 566 ሜትሪክ ቶን ጥራጥሬ እንዲሁም 169.9 ሜትሪክ ቶን ዘይት ቀርቦ ወርልድ ፉድ ፕሮግራም በዳባትና በደባርቅ ወረዳዎች ተጀምሯል ምዕራብ ጠለምት ምስራቅ ጠለምትና ጠለምት ወረዳዎች እንዲሁም አዳርቃይ ወረዳዎች ይቀራሉ ይቀጥላል ማለት ነው በዓለም ምግብ ድርጅት ድጋፍ ከተደረገላቸው ተፈናቃዮች መካከል በሰሜን ጎንደር ዞን ዳባት ወረዳ በሽመላኮ መጠለያ ጣቢያ የሚገኙት አቶ ደስታው መለሰ የዓለም የምግብ ድርጅት እየሰጠ ስላለው የምግብ እርዳታ ይህንን ተናግረዋል እንዴ ከከደማ አራት ቤተሰብ አራት ኪሎ ለስድስት ቤተሰብ አምስት ኪሎ ከከሰታው ናቸው ገና ያልተሰጠ ቤተሰብ አለን ያላገኘ የምግብና ያድረስ ስላለብን ታስበስታከላሽ ያለ ማለት ያክል ሙሉ አላሟሉንም የአማራ ክልል ያደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ያሶ መስፍን በጦርነት ቀጠና ላሉ በርካታ የሰሜን ወሎ አካባቢዎች እርዳታ ባለመድረሱ በመቶ ሺህ የሚቆጠር ህዝብ ለከፋ ረሃብ ተጋልጧል። ዓለም አቀፍ ረጂ ተቋማት አፋጣኝ የዕለት ምግብ እርዳታ እንዲያቀርቡም ጠይቀዋል። በአማራ ክልል የተፈናቀሉና የየዕለት የምግብ ድጋፍ የሚፈልጉ ወደ 3,200,000 ወገኖች ይኖራሉ ሲል የባህር ዳር ወኪላችን አለምነው መኮንን የላከልን ዘገባ ያመለክታል። በባህር ዳር ከተማ ከነሐሴ 2013 መጀመሪያ ጀምሮ ተጥሎ የነበረው የተሽከርካሪና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የከተማይቱ አስተዳደር አስታወቀ። የአስተዳደሩ ተጠባባቂ ከንቲባ ዶክተር ድረስ ሳህሉ ዛሬ ለዶቼ ቬለ እንደተናገሩት የጸጥታ ሁኔታው እየተሻሻለ በመሆኑና ህብረተሰቡ አዲሱን ዓመት በነፃነት እንዲያከብር የሰዓት እላፊ ገደቡ ከዛሬ ጀምሮ ተነስቷል። ሰዓት እላፊ ገደቡን ያነሳንበት ምክንያት አንደኛ አዲሱን ዓመት ሰው በሰላም እንዲውል፣ ሁለተኛ የጸጥታ መዋቅራችን የከተማዋን ሰላም ማስጠበቅ በሚቻልበት ቁመና ላይ መገኘቱ፣ ሶስተኛ የተለያየውን የህብረተሰብ ክፍል ሚሊሻም በተጠባባቂ ኃይልም ማሰልጥነን በቂ የጸጥታ ኃይል ማግኘታችን እያንዳንዱ የህብረተሰቡ ክፍል ጸጥታውን በባለቤትነት እየያዘው የመጣ ስለሆነና ሁሉም ተባባሪ ሆኖ ከመንግስት ጎን በመቆሙ የተነሳ ሰዓት እላፊ ገደቡን አንስተን ነገር ግን ደግሞ በየሰፈር አደረጃጀቱ በተፈጠረው አደረጃጀት መሰረት ጥበቃው ሮንዱ ተጠናክሮ እንዲቀጥል የመንግስት የጸጥታ ኃይል ደግሞ ፓትሮሉን አጠናክረው እንዲቀጥሉ ሰዓት እላፊ ገደቡን ያነሳል። ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደቡ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው መናገራቸውን ወኪላችን አለምነው መኮንን ከስፍራው ባደረሰን ዘገባ ጠቁሟል። በአማራ ክልል ከወቅታዊ የጸጥታ ጉዳይ ጋር በተያያዘ በክልሉ ታላላቅ ከተሞች የሰዓት እላፊ ገደብ መጣሉ የሚታወስ ነው። ከ150 ዓመት በፊት ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የጀርመን የካቶሊካዊት ቤተክርስቲያን የዜና አገልግሎት ዛሬ እንደዘገበው ተዘርፈው እንግሊዝ የገቡት የኢትዮጵያ ጥንታዊ ቅርሶች መስቀል፣ መጽሐፍ ቅዱስ እንዲሁም ጋሻ ያሉበትና ቅርሶቹን ገዝቶ ለኤምባሲው ያስረከበው ሻህራዘድ የተባለ ተቋም መሆኑ ተገልጿል። ኤምባሲው በትዊተር ገጹ ይፋ ባደረገው መረጃ መሰረት ሻህራዛድ የተባለው ተቋም ቅርሶቹን እንግሊዝ ከሚገኝ አንድ የጨረታ ድርጅትና ከግል ነጋዴዎች ነው የገዛው። አድማጮች በመከታተል ላይ ያላችሁት ጀርመን ቦን ከተማ ከሚገኘው ዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመን ዲፕሎማቶች ከሊቢያ ጠቅልለው ከወጡ ከ7 ዓመታት በኋላ ሰሜን አፍሪካዊቷ ሀገር ሊቢያ ዛሬ የጀርመንን ዲፕሎማቶች መቀበሏን ተገለጸ። በሊቢያ መዲና ትሪፖሊ ላይ ዛሬ የጀርመንን ኤምባሲ የከፈቱት የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ ናቸው። ማስ የጀርመንን ኤምባሲ ከከፈቱ በኋላ ባደረጉት ንግግር ይህ የጀርመን እርምጃ ሊቢያ ከባለፈው ዓመት ጀምሮ ባሳያችው አስደናቂ እድገት ነው ብለዋል። በጎርጎሮሳዊው 2011 ዓመት የሊቢያ የረጅም ጊዜ ገዢ ሙአመር አልገዳፊ ከስልጣን ከተወገዱ በኋላ ሊቢያ በእርስ በርስ ጦርነት ውስጥ ተዘፍቃ እንደነበረ የሚታወስ ነው። ይሁንና በሊቢያ ከጎርጎሮሳዊው 2020 ጀምሮ የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ አንጻራዊ መረጋጋት በሀገሪቱ ሰፍኗል። ሊቢያ የፊታችን ታህሳስ 15 ለማካሄድ ያቀደችውን ጠቅላላ ምርጫ እውን ለማድረግ የዛሬ 11 ወር ግድም የሽግግር መንግስት መቋቋሙ የሚታወስ ነው። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባትን ጊኒን ከአባልነት አገደ። ኤኮዋስ ይፋ ባደረገው መግለጫ በመፈንቅለ መንግስት ከስልጣን የተወገዱት የቀድሞ ፕሬዝዳንት አልፋ ኮንዴ በአስቸኳይ እንዲፈቱና በጊኒ ህገ መንግስት መሰረት ሀገሪቱ ወደ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል። ኤኮዋስ ለጊኒ ጉዳይ ከአባል ሀገራቱ መሪዎች ጋር ከመከረ በኋላ በሚቀጥሉት ቀናት የልኡካን ቡድን ወደ ጊኒ ዋና መዲና ኮናክሪ እንደሚልክም አስታውቋል።